نصيحة إسلاميك ميديا، نصيحة إسلاميك ميديا، سبسكرايب. بقطتا زاري متاوبت اندزي ሁለት ርዕሶችን ይያል የኢትዮጵያ ኦርቶዶክስ ባሁኑ ሰዓት የደረሰባቸው ችግር አለ የውስጥ ችግር በተደጋጋሚ ተናግረናል እኛን የሚመለከተን ነገር የለም አንዳንድ አሽቃባጮች አብራችሁ ጥቁር ልብስ የምትለብሱ አላችሁ እንግዲህ አላህ ጥቁር ልብስ ሁሌም ያልብሳችሁ ብለን እንርገማችሁ ወይስ ምን እናርጋችሁ እናንተ ምን አይነት ህሊና ነው ያላችሁ ምን ሆነህ ነው አንተ ጥቁር ልብስ የለበስከው ምን ተበደለ ነው እኔ ለሌሎቹ እኮ እንቅፋት መሆን አይደለም አይመለከተህም ማለት ወንጀል አይደለም አይመለከተህም አይመለከተህም ምንም አይነት ጥቁር ልብስ አይደለም እንዴ በግንባር በትደፋ የኢትዮጵያ ሙስሊም መጤ ነው ከማለት አይቦዙን ይሄንን ሁሉም አውቀን መግባት አለብን እኛ ኦርቶዶክስ አንድ ሆነ ሁለት ሆነ 10 ሆነ 16 ሆነ የኢትዮጵያ ሙስሊሞች ችግር አይደለም እኛ አይመለከተንም በሰው ሃይማኖት አይመለከተንም አንስቅም አብረን አናለክስም ጉዳያችን አይደለም ብዙ የራሳችን ጉዳዮች አሉ እስኪ ደፍረህ እንደዚህ ብለህ ተናገር ባክ ሙስሊም ወንድሜ ሚዲያ ላይ ያለው አይመለከተንም ለ18ም ይቆረጥ ለ10ም ይቆረጥ የኛ ችግር አይደለም የሚመለከተን ጉዳይ አይደለም እዚህ ውስጥ አንገባ እባካችሁም አንልም ጮቤም አንረግጥም ጉዳዩም ምንድነው ብለንም አንመረምርም የሚመለከተን ጉዳይ አይደለም የኛ ጉዳይ አይደለም እኛ እንደ ኦርቶዶክስ አማኞች ሆነው ሚዲያ ላይ እንደ ተሰቀሉትና ለማንም የማይተኙ ሀገር ለማፍረስ የሚፈልጉ በኦርቶዶክስ የተደበቁ በሃይማኖት ስር የተደበቁ በብሔር ስር የተደበቁ ሀገር ወዳድ መስለው የተደበቁ በኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ጊዜ ወያኔ ስለነበር ያገዙን መስለው ነበር ነገር ግን እኛ መብታችንን በለውጥ ጊዜ መብታችንን ልናገኝ ስንሞክር ግን እነሱ የፈለጉትን ሊያስቀምጡልን ነው የሞከሩት መጠቀሚያ ያደርጉን ነበር በወያኔ ጊዜ እኛ በእኛ ችግር ላይ ከኛ እነሱ ፖለቲካዊ ተቃውሞ ለማድረግ የኛ ጉዳይ ፖለቲካዊ አልነበረም የሃይማኖት ጉዳይ ነው የቤታችን ጉዳይ ነው እዛው እጃችሁን አታስገቡን ያለ እነዚህ ሰዎች በርካታ ዳቆናት በተለይ እኛ የኦርቶዶክስ እምነት ተከታዮች 50% መልካም አስተሳሰብ ያላቸው ናቸው ሁሉንም መጨፍለቅ አንችልም 50% ይሆናሉ ብዙ የማቃቸው ምርጥ በሰው ሃይማኖት ማይገቡ 50%ቱ ግን ዳቆኖችን የሚከተል ነው ጳጳሳቶቹ ዳቆናቶቹ ይሄ እንትኖቹ 90% ለእስልምና ከባድ የሆነ ያውም መጥፎ ጥላቻ ያላቸው ናቸው የትኛውም የነጠለ የወሰደ አዳራሽ የሚያጉሩበት ፕሮቴስታንት ነው ኦርቶዶክስን እዛ መጠያየቅ ሲገባው የነብዩ መሐመድን ስም ለማጠልሸት ነው በየደብሩ በየምናምኑ እልማቸው ጭንቀታቸው የረሱል ሰለላሁ ዐለይሂ ወሰለም ስም ማጉደፍ ሙስሊሞችን ማንቋሸሽ እስልምናን ማጣጣል ማንቋሸሽ ነው ይሄ አዲስ አይደለም ድሮ የነበሩት ስለሆኑ ከበፊት ከቀሳውስቶች የተቀበሉት ስለሆኑ በደማቸው የተዋሃደ ስለሆኑ አይወጣላቸውም እነዚህ ዳቆናቶች ጳጳስ ቄስ ምናምን ጥላቻ አላቸው ጥላቻቸው የከፋ ነው ተራው ማህበረሰብ የነሱን አስተሳሰብ እንደውም ቢከተል 50%ቱ እንጠፋፋ ነበር ስላልተከተላቸው ነው በሙሉ አስተምሮታቸው ኢትዮጵያ ሙስሊሞችን የሚነቁር ነው እኔ በአንድ ወቅት ላይ በሰሜን ሆቴል አካባቢ ባለው ዮሐንስ ቤተክርስቲያን ላይ የዛሬ የሚገርመው የዛሬ 10 እና 11 ዓመት ወይም 12 ዓመት የማረሳው በህይወቴ ምራታብ የሚባል ሰው ዮሐንስ ቤተክርስቲያን ውስጥ ሆኖ ሙስሊሞችን ቻልናቸው ተሸከምናቸዋል በዛን ጊዜ እኮ ምንም የተፈጠረ ነገር የለም እውነትኛም ለትግል አልተነሳሳንም ሙስሊሙ እንደውም በዛን ሰዓት ምንም አይነት እንቅስቃሴ ያደርግም ነበር እንቅስቃሴ ስናደርግም ለመብታችን አይናቸው ደም ይቀላል እና ምራታ ስንተኛም አይናቸው ደም ይቀላል መቼም አይተኙልንም አንተ ጥቁር ትለብሳለህ ከሱ ጋር ጥቁር ያልብሰና ምን አባካ ገባ ምንድነው አንተ ምንድነዛው ውስጥ ምን አይነት አሽቃባጭ ነው ምን ሆነ ነው አንተ ኦርቶዶክስ ተነካብኝ ቤተክርስቲያን ተነካብኝ ብለህ ነው ጥቁር ምትለብሰው ሙስሊሙ እንዴት አሳፋሪ ነው በእናትህ
የሚቀየም ካለ ቄም እኔ ብዙ ክርስቲያን ጓደኞች አሉኝ እኔ ስለነሱ ጥቁር መልበስ ምንም አይመለከተኝም እኔ በመስጊድ ጉዳይ በማደርገው ነገር አይመለከታቸውም ሐሳብ እንዲሰጡኝም አልፈልግም እንዲረዱኝም አልፈልግም እንዲደግፉኝም አልፈልግም እንደውም እኔ የምፈልገው እጃቸውን እንዳያስገቡ የኛ ችግር የኢትዮጵያ ክርስቲያኖች በመጅሊሶቻችን ላይ እንደውም እንኳን ሊደግፉን ቀርቶ ከመንግስት ጋር ምንም ውስጥ እንግባ እንተላለቀም እንኳን ሊደግፉን አከባቢያችን ላይ እንዳደርሱ ነው የምፈልገው ነው ምክንያቱም እነሱ እንዲደግፉን አንፈልግም የነሱ እንድጋፍና እናቀዋለን እና አባይነ እነ ዮርዳኖስ እነ ምረታ ስንት ሰው ነው የሚከተላቸው እነሱ የሚናገሩት ንግግር ስር ስንት ኮመንት ነው ያለው ማን ነው የሚቃወማቸው በርካቶች ያጨበጨው እነ ዘመድኩን ሰሞኑን ምንድነው ያለ ያለው የሙጂቢያ አሚኖን ያክል ኢትዮጵያ ውስጥ መከበር አለብናል እኔ እንደዚህ አይነት ዝቅጥ ያለ የበታችነት ውስጥ መግባታች ደስ ነው የሚለኝ እነሱ ለመናገር እንደ ዘመድኩን አይነቱ እንዲ የበታችነት ስሜት ውስጥ ሲዘፈቅ ደስ ነው የሚለኝ እንደ ዘመድኩን አይነቱ ኢትዮጵያ ውስጥ ባሰበው ባቀደው በተናገረው ገና ደም ያለክሳል የዘመድኩን አይነትና የዘመድኩን አይነት ጓደኞች እነቴን ነው የሚሉ ለኢትዮጵያም ለኢትዮጵያ ኦርቶዶክስም ለሙስሊም ለማንም የማይሆኑ መርዘኛ ሰዎች በእነሱ ምክንያት ፈጣሪ ራሱ ብዙ ማለት ነው የሚያመጣ እነዚህ ሰዎች አንድ ቀን ሰላም ሆነው ያቁም አንድ ቀንም ስለ ሃይማኖት ሰብከው ያቁም አንድ ቀንም የሃይማኖት መምህር ሆነው ያቁም መጣብ ሊጨርሰ ነው ሊያርደ ነው ሊገለ ነው በብሔር ይመጣሉ በሃይማኖት ይመጣሉ ሊፈጅ ነው ከዚህ ውጪ አንድ ቀንም መጻፋቸውን ይዘው አስተምረው ያቁም እንደ ዘመድኩን ያነጥ ጥቁር ስለለበሰኛ ይበርደና እንደ ተከተለን ጥቁር ለለብስ ነው እንዴ መጣብ ሙስሊም አራጅ ነው ዋህብያ መጣብ ሾመርን አባሮ ሲል ነበር አይደል ይሄ ዋህብያ ስንት ጊዜው ነው ዋህብያ የምትሉት አካል መጅሊስ ላይ አረደ ተናገረ ነገር ግን እናንተ ሌላ ነገር አይደለም የምትፈልጉት አሁን መጅሊስ ውስጥ ያሉት አካላቶች ጠንካራ እስልምና ያራምዳሉ ወይም ደግሞ እስልምና እንዲነካ የማይፈልጉ ናቸው ብላችሁ ነው የምታምኑት የነዛ እና ሾመር ደግሞ ልክ ናችሁ ለኛ ለኢትዮጵያ ሙስሊሞች ሀጅ መሄድ ምኞት የሌለው የነብዩ ሰለላሁ ዐለይሂ ወሰለም ፊት ማየት ምንም ሐሳቡም የሌለው ሼክ መናምን የሚለው ለሚለው የሚንደባለል ለኢትዮጵያ ሙስሊሞች ምንም አይጠቅምም ለእናንተ ነው የሚጠቅም ምክንያቱም የእስልምና ሸሪዓውን ዝም ብሎ የተላለፈ ዕውቀት የሌለው ዝም ብሎ ነው እንደዚህ አይነቱን ነው የምትፈልጉት እኔ መናገርም ፈልገው ደጋግሜ ሙስሊሞች በእንደዚህ አይነት ጉዳይ ላይ አትግቡ ሁለተኛ ለፍስፍስና ዝም ብላችሁ እንደው ርምጥምጥ ያላችሁ ነው አቋም ይኖራችሁ እኔ ሙስሊም ነኝ ስትል ምን ማለት ነው አንተ እስልምና ምንድነው እስልምና የሚባለው ሃይማኖት ከአላህ በስተቀር ሌላ አምላክ የማይመለክበት ለማንም የማይሰገድበት ለማንም የማይጎበደድበት አንድ አላህን ብቻ አንድ አምላክ ሰማይን መሬትን ሁሉንም ነገር ለፈጠረው ጌታ ብቻ የምንሰግድበት እሱንም እንለምንበት እሱንም እንገዛበት እሱንም እናመልክበት ሃይማኖት ነው ከዛ ውጪ ያለ ከእስልምና ውጪ ያለ ሃይማኖት ለዚህ ሃይማኖት ተቃራኒ ነው ማለት ነው ያ ተቃራኒ ሃይማኖት እንዳይንቀሳቀስ አታገድም አትከለክልም አትገፋም አትተነኩስም በውስጥ ጉዳዩ አትገባም አይመለከተም የታዘዝከውን ትሰራለህ ሃይማኖት ነው እንዲገባም አትፈቅድለትም ነገር ግን እሱ በራሱ የውስጥ ችግር ቢኖረው በዛ በሱ ከእስልምና ተቃራኒ በሆነ ሃይማኖት ውስጥ ሌላ ችግር ውስጥ ቢገባ ምን ያገባል ልታለክስ ነው እንዴ ታዲያ አንተ ምኑን ሙስሊም ነህ ምን የተለየ ሃይማኖት ነው ያለህ ታዲያ አንደኛውን ተቀለል ብለህ አትገባም እንዴ አይመለከተህ ስለዚህ አስቡ ሙስሊሞች ብዙ ምሽክሩም የሚት አያስፈልግም እኛም ይመለከተን ጉዳይ አይደለም አይደለም የውስጥ ችግር አለ ጳጳስ ሊሾሙ ነው አይደለም የቋንቋ ነው እኛ አይመለከት የምንም ይሁን ሙስሊሙ አይመለከተም ውጣ ከዚህ እዚህ ገና ለገና ፎሎ አገኛለሁ ላይክ አገኛለሁ ብለ ዝም ብለ ምትርመጠመጥ እዚህ ጋር ተተው የምትሄደው ቪዲዮ አላህ ፊት ነው የሚቀርብልህ ነገር አንተ ብትሞት አይቆምም ይሄ ቪዲዮ ልክ አንድ ሰው ሰደቀቱ ጃሪያ እንደሚባለው የሆነ ነገር ሰርቶ እሱ ሲሞት ሰዎች በተጠቀሙበት ቁጥር ሰደቃው አይቋረጥም እንደተባለ ወንጀልህም ልክ እንደዚህ ዝፍለፊት ላይ ከነጥቁር ልብስ አብረ ነው አንተ ሞተህም አይቀርም
እባካችሁ አስተንትኑ እንጂ ምንድነው ስሜታዊ? በቃ ምንም አትማሩም ስለስልምና ምንድነው? እንዴት ነው ቆየ እኔ ግራ ይገባኝ። ምንድን የት ነው የምትማሩት ስልምና? እንዴት ነው በማን ነው የምትማሩት? እንዴት ነው ቤታችሁ ስልምናን የምትይዙት? ቤታችሁ ያለው ስልምና እንዴት ነው? እንዴት ነው አቋማችሁ? ግራ እኮ ነው የሚገባው። ማከለ ያቱን ማከለ ስልምና የለም ቀጥታ አንድ መስመር ላይ። ስለዚህ በማያገባህ ጉዳይ አትግባ። አንዳንዶቻችሁ እየገባችሁ እኔ ሙስሊም ነኝ የወንተነ ጉዳይ ያሳዝነኛል መበታተናቸው የምን ማሽቃበጥ ነው? ምንድነው ምን አገባ? የትኛው ትክክል እንደሆነ ታውቃለህ? አታውቅ። ጉዳዩን ጠልቀህ ገብታል የተባልከውን ብቻ ይዘህ ነው አንተ ዝምታ ትልቅ ክብር ነው። የማይመለከተ ነገር ውስጥ አትግባ ብዬ ለማስጠንቀቅ ፈልጋለሁ። እነዚህ እነ ዘመድኩን ባሁኑ ሰዓት ባሌ ላይ የራሳቸው የኦርቶዶክስ እምነት ተከታዮች የኦሮሞ ተወላጆች ናቸው። እዛ ቤተክርስቲያኑ አብረው እነዚህም አይተነኩኝም እናንተ ምን አገባችሁ ውስጥ የገቡት እነሱ ናቸው። ነገር ግን የኦሮሞ ኦርቶዶክሶች ይሄንን አዲስ የመጣውን አሁን እነሱ ከኛ ውጪ ነው ሲኖዶሱ ከኛ ውጪ ነው ብሎ እየከሰሰው ያለውን አካል ኦሮሞ ክርስቲያኖች ተቀበሉት ላለ ማለት ወይም እሱን ለመደገፍ ግጭት አነሱ ላለ ማለት ሙስሊሞች ለተደፈድፋለ እንዴ? የራስን ጉድና ገበና ሙስሊሞች ናቸው ድንጋይ ወረወሩት ሙስሊሞች ናቸው የተማቱት። ጠቅላይ ሚኒስተሩ ግጭቱ የሙስሊምና የኦርቶዶክስ እንጂ ሙስሊሞች ናቸው እንደሚያረጉት ብሏል እያላችሁ ምትቀሰቀሱት ምን እስከዚህ ድረስ ጣል ልጅ አረከው እንዴ? ጣቱን የሚጠባረከው እንዴ? ጠቅላይ ሚኒስተሩ ይሄንን የሚናገረው ወይስ እሱ እንደዚህ ብሎ የሚነግረው ሰው ስልጣን አርገ ነው የቆጠርከው? የውጭ ሀገር ዜጎች አንተ ሀገርን የታቀለ ጭራሽ የታቀዋል ሀገርን ሀገር ውስጥ ለሚደረገው ነገር ምንም አታቀም ብላና ተኛ ሆበል ስትባል ሆሎ የምትለው ጠለቀለ በሰል ያለ እውቀት የለህም በየጉዳዮቹ ላይ። የውጭ ሀገር ዜጎች የውጭ ሀገር አምባሳደሮች የውጭ ሀገር አካላቶች ኢትዮጵያ ውስጥ አንተ ምን እንድትበላ እንደምትበላ ያውቃሉ። እንኳን የሚፈጸመው ነገር ዝም ብለው አታለው እንትናና እንትና ነው ይያሉ ሊነግሯቸው ቀርተው እነሱ ይነግሩሃል ያብራሩልሃል። ስለዚህ አንዳንዴ ሰዎችን ለማሞኘት በራሳቸው ጭንቅላት ልክ ሰዎችን ለማሞኘት ስትሞክሩ ከኔ የተሻለ ጭንቅላት ያለው ሰው ከኔ የተሻለ ማሰብ የሚችል ሰው እኮ አለ ብላችሁ አስቡ። እንደራሳችሁ አትዩ። የሲኖዶሱ መሪ ወጥተው እየተናገሩ አደባባይ ላይ እነዛም ሰዎች ወጥተው እየተናገሩ እናንተም አደባባይ ላይ እየተናገራችሁ ጠቅላይ ሚኒስትሩ ለውጭ ሀገር ወን ለአፍሪካ መሪዎች ሱብሃንአላህ ምን አይነት ሰዎች ናችሁ ግን? ሙስሊሞች ናቸው ሙስሊምና ክርስቲያን እንደተጣለው አሉ ትላለ እንዴ? ማያዩ ማይሰሙ ነው የሚመስል? አንተ ራስህ አትሰማም እነሱም ይሰሙተን ያለ። ስለዚህ እንደዚህ አይነት ነገር ፈጥራችሁ አንደኛ መንግስትና ሙስሊሞችን ለማጣላት ነው። እኛ ከመንግስት ጋር ፍቅርም ጥላቻም የለንም እንደማንኛውም ሰው ነው የምንኖር። መብታችን ሲነካ መብታችንን እንጠይቃለን። መብታችን ሲከበር በሰነ ስርዓት እንኖራለን። ሁሉ ግዜም በሰነ ስርዓት ነው የምንኖረው እንደ ዜጋ። በሀገር ጉዳይ ችግር ሲፈጠር እንደማንኛውም ዜጋ ከሁሉም ኢትዮጵያ ጋር ተቀላቅለን ችግሩን እንዲፈታ እንጥራለን። የሃይማኖት ጉዳይ ሲፈጠር ለሃይማኖቶቹን ተዋለን። ሙስሊሞች እንደዚህ ነው ፍቅር ወይም ደግሞ ጥላቻ የለንም ከመንግስት ጋር። ዝም ማለታችን መንግስትን መደገፍ ወይም ደግሞ እናንተ ስታለቅሱ ማልቀሳችን መንግስትን መቃወም አይደለም። ለኛ ይሄ ምንም አይጠቅምም። ስለዚህ የሙስሊሞች እየተባበሩን ነው ከኛ ጋር ናቸው የሐጂ ዑመር ልጆች የሙፍቲ ልጆች ከኛ ጋር ናቸው ያልክ ትንሽ በሽተኛ እንደሆን ከሚነገርልህ ዘመድኩን የሚባል ሰው እኔ ስለሱ እንኳን መናገር ይደብረኛል። ነገር ግን እንደዚህ ይያልክ ነው የሐጂ ሙፍቲ ልጆች ሰብስብና ይውል በትልቅ ደስ ቀቀለ ብላቸው እኛ አይመለከተንም። ነገር ግን የኢትዮጵያ ሙስሊሞች አትበል ከኢትዮጵያ ሙስሊሞች ጋር አይገናኝም። የሐጂ ሙፍቲ ልጆች ማን እንደሆኑ እኛ እናቀ የኢትዮጵያ ሙስሊሞች አባታችን የራሳችን አባት ነው። ሃይማኖታችን ሃይማኖታችን ነው። ፈጣሪያችንን ደግሞ አባት ያንለውም ፈጣሪያችን እንደሰው አይደለም። ፈጣሪያችን ደግሞ ፈጣሪያችን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደግሞ ነብዩ መሐመድ ደግሞ ነብያችን ናቸው። አለቀ። አባቴ ምናምን የሚባል ጨዋታ ዝም ብሎ እንደመጣለት የምን በስርዓት የሚመራ ነው ስለምንና አባቴ አያቴ ምናምን አይደለም። ስለዚህ የኛ አባታችን ሙፍቲ የሙፍቲ ልጆች ነን የሙፍቲ ትውልድ ነን ምናምን እኛ
የረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ነብይ ተውልድ ተተካኪ ተውልዶች ነን። የሳቸውን አስተምሮ ነው የሙፍቲን አስተምሮ አይደለም፣ የሙፍቲን ፕሪንሲፕል አይደለም፣ የሙፍቲን እድሜ አይደለም። ምን ቆጥረው ሙፍቲ ዶክተር ምናምን አይደለም። የኛ ጭንቀት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነብያችን ምን አስተማሩ ነው። ከዛ ማንንም ዕውቀት ያለው በትክክል ካስረዳ እንቀበለዋለን። ሙፍቲ የለ ምናምን የለ። እንድትገነዘቡን ምን ፈልገው ይሄን ነው። ስለዚህ እናንተ እነዚህ የአህባሽ አስተሳሰብ ያላችሁ ሰዎች ከመጅሊስ መውጣታቸው ቆጭቷችኋል። በዚህ ማጋጣሚ ተባብራችሁ ሲኖዶስንም ለመመስረት ከዛ መጅሊሱንም ለማፍረስ እየሰራችሁ ከሆነ ስሩ፣ ተባበሩ፣ አብሽሩ። እኛን አትቀላቅሉ። ለይተህ የሙፍቲ ልጆች ማለት እኮ ጥሩ ነው። ሙስሊሞች እንዳትል፣ እኛን አትቀላቅሉ። ከዛ በተረፈ አሁን ለምሳሌ ሙጂብ አሚኖ፣ እኔ ለሙጂብ አሚኖ ተከራከሪ አላውቅም። ለራሱ መከራከር ይችላል። ነገር ግን በዚህ ጉዳይ ላይ ምንም ነገር ያለው የለም። እንደ ትክክለኛ እንደ ማንኛውም ሙስሊም የማይመለከተው ጉዳይ ስለሆነ አልገባም። እናንተ ደግሞ እንቅልፍ አጣችሁ። ሙጂብ አሚኖ እኔ በጣም እንደውም ትላንትና ነው እሱን ልጅ ያደነኩት። ሙጂብ አሚኖ እንደዚህ አልመሰለኝም ነበር። እንዴ በጣም እንደ ተራራ ከብዷችኋል ማለት ነው። በጣም አሳዝናችሁኛል። አላህ ይሁናችሁ። ሁለተኛ በአሁን ሰዓት አህመድ ዲን ጀበል ምንም አልተናገረም። እና ተሰብስባችሁ አህመድ ዲን ጀበል ስለዚህ ጉዳይ በሆዱ ምን እያሰበ ነው የምትሉ ይመስለኛል። ምንድን ነው የሚያስበው? ምን እያውጠነጠነ ነው? ምን ሴራ እየሸረበ ነው? አህመድ ዲን ጀበል አንድም ቀን አስከፊ ንግግር ተናግሮ አያውቅም። አንድም ቀን ጽንፈኝነት ታይቶበት አያውቅም። አንድም ቀን ስሜታዊነት ታይቶበት አያውቅም። አንድም ቀን የሌላ የብሔርተኝነት ስሜት አንጸባርቆ አያውቅም። ነገር ግን እንደዚሁ ብቻ እንቅልፍ ነስቷቸዋል። በትክክል ለመናገር አህመድ ዲን ጀበልን ለይታቸው እንቅልፍ የነሳቸው ታሪካቸውን አስቀምጧል። ሁለተኛ ኦሮሞ ነው። በዚህ ነው የጠላችሁት። እኔ ኦሮሞ አይደለሁም፣ ግን ተገቢ አይደለም፣ ተገቢ አይደለም። እናንተ እውነት በሁሉም ነገር እኛ ብቻ አትበሉ እንዴ። እኛ ኢትዮጵያን እኛም ሰርተናል። ሙስሊሙም ኢትዮጵያን በመስራት ላይ አስተዋጽኦ አለው። ኢትዮጵያን በመገንባት ላይ ትልቅ አስተዋጽኦ አለው። ኢትዮጵያ የሁላችንም ሀገር ናት ስንል የሁላችንም አባቶች፣ አያቶች፣ ቀድመ አያቶች አሻራቸውን አኑረዋል። እናንተ የምትሉት ደግሞ ኢትዮጵያን የመሰረተችው የሰራቸው ኦርቶዶክስ ነች ነው የምትሉት። ስለዚህ ኦርቶዶክስ የሰራቸው ሀገር ከሆነ እኛ እኮ ሀገር የለንም ማለት ነው። ሙስሊሞች ኦርቶዶክስ በሰራቸው ሀገር ላይ ነው እየኖርን። ይሄ ንግግራቸው ራሱ በጣም ይከፋል። ትክክል አይደለም። እያንዳንዱ ኢትዮጵያዊ አያት ቅድመ አያቶቻችን አሻራ ያኖሩበት ነው። ስለዚህ በኢትዮጵያ ታሪክ ውስጥ ንጉሶች በጣም በርካታ በደል ፈጽመዋል። ህዝቡን ጭሰኛ አድርገዋል። ጫማ የሌለው ህዝብ ቆሞ ያበላቸዋል፣ አብልቷቸዋል። ህዝቡ የሚበላው ሳይኖረው በጠጅና በቁርጥ ተራጭተዋል። ከማን ጋር? ንጉሶቹና ቄሶቹ። አሁን አገር ሰራ የምትሉት ኦርቶዶክስ በዛን ሰዓት ሰዎቻቸውን አስበዋል እንዴ? የሃይማኖት ተከታዮቻቸውን ድሃዎቹን አስበዋል እንዴ? ስለ ድሃዎቹ ተጨንቀዋል እንዴ? ጳጳስ ቀሳውስት በዛን ጊዜ የነበሩት ሀገር ከሰሩ ሌላው ሙስሊሙን ይክፉት። ክርስቲያን ሆኖ ኦርቶዶክስ ሆኖ ሌላ ሃይማኖት እንኳን ፕሮቴስታንት፣ ጆፋ፣ ሌላ አልመጣም። ሙስሊም ነው በዛን ሰዓት የነበረባቸው ነገር ግን የነበረባቸው እና ነገር ግን ይሄ የሃይማኖት ተከታይ የተራበ ነው፣ ቤት የለውም፣ ጭሰኛ ነው። እኛ በክብር ነው የምንኖረው፣ እኛ ታጅበን ነው የምንሄደው፣ እኛ በቁርጥ ነው በጥሬ ስጋ በጠጅ ነው የምንጫወተው፣ ድግስ በድግስ ነው። ህዝቡ ግን ድሃ ነው ችግረኛ ነው ብለው ያውቃሉ እንዴ? ያንን ምስኪን ባዶ እግሩን የሆነ ሰው መስቀል እያሳለሙ እነሱ ከንጉሶቹ ጋር ሲሞዳሞዱ ነው ይኖሩታል። በንጉሶቹ ግፍ በደል ንጉስ በደል ከሰራ አብረው ነው የሚጠየቁት። ስለዚህ ነው እናንተ ንጉሶች ችግር አለባቸው ስትባሉ የንጉሶችን ችግር ሰዎች ላይ የፈጸሙትን በደል ማስተባበል የምትፈልጉት ንጉሶቹ በደል ከፈጸሙ ቀጥታ ወዴት ሊሄድ እንደሚችል ስለምታውቁ ንጉሶቹ ቀጥሎ የንጉሶቹ ተባባሪ ማን ነው? ወደዛ ስለሚሄድ ነው። ነውር ነው። ሀቅን ካልተቀበልክ አንድ እርምጃ አትራመድ፣ እየወደክ ነው የምትመጣው። ስለዚህ ሙስሊሞች በዚህ ጉዳይ አገባንም ለመጨረሻ ጊዜ ማስጠንቀቄ ነው የሚሰማኝ ካለ። ሌላው የኢትዮጵያ ሙስሊም ተቋም መጅሊስ የሚፈልገው መንሱር ከትላንት ወዲያ ከአሱር በኋላ 11 ተኩል አካባቢ በኒ መስጂድ አካባቢ ላይ ቃል የተገባላቸው የተባሉትን ፎቅ ሲሰራ ሰፋፊ ክፍል ይሰጣቸዋል፣ ሱቅ ይሰጣቸዋል ተብለው በህልም እንጀራ ነፍሳቸውን የሳቱትን ራሳቸውን የሳቱትን ሰብስቦ ሲዶልት ነበር። ይሄ ሰውዬ ይፈለጋል። ነገር ግን መስጂድ ውስጥ ገብቶ ይህን እየሰራ ነው። ያለንበትን ደረጃ ለማሳወቅ ነው።
ሁለተኛ ትላንትና ከዙር በኋላ ሙሐደራ ሲሰጥ ነበር ሲናገር ነበር ቁልፍ አላስረክብም ብሎ ጠፍቶ እንደዚሁም ደግሞ በሚዲያ ህዝብ የመረጠው ካልመጣ አልሰጥም ይያለ ነው የተባለ ሰው ይሄ ምን አይነት አካሄድ እንዳለው ታውቃላችሁ ወይ? አሁን በዚህ ጉዳይ ላይ መንግስት ተወጥሯል ብሎ አስቧል። እንደ አባጨጓር ተጠቅልሎ ተደብቆ ተሰውሮ የነበረው ሰው ልክ አሁን ይሄ ችግር ኦርቶዶክስ ምናምን ተብሎ ተጣገበው ሲገባ መንግስት ተጨንቋል ብሎ አሰበ። ምክንያቱም ይሄ ሰውዬ የህዋት ተላላኪ ነው። የህዋት ጋሻ ጃግሬ ነው። ህዝብ መርጦት ምናምን አውቆት የመጣ አይደለም። መንሱርን ያስቀመጠው ህዋት ነው በብሔር ስለዚህ የሆነ ችግር ሲፈጠር ያንን ችግር ማባባስ ይፈልጋል ህዋት ተመልሶ ይመጣ አባቱ ተመልሶ ይመጣ መስሎታል መሞቱን መቀበሩን ሁሌም አላ አያምኑ የድሮ ባለ አባቶች ቤታቸው ተወርሶ ከአርባ አመት በኋላ አሁንም ቤት የሚመለስላቸው ይመስላቸው ነበር በደርግ ጊዜም እንደዚሁ ዝም ብለው የህልም እንጀራ ያዩ ነበር ይሄ ባሪያ እኮ በቃ ተከቧል አሉ እዚህ ደርሷል አሉ ቤተ መንግስቱ 4 ኪሎ ታምሷል አሉ እዛ ችግር አለ አሉ ሊያፍኑት ነበር ሊገሉት ሞከረው አመለጠ አሉ እንደዚህ ነው የሚሉት ሁሉም ባለ አባቶች ምኞት ነው መንግስቱ ኃይለ ማርያም ሞቶ ወይም ጠፍቶ ቤታቸውን የተወረሰባቸውን በመሬት ላራሹ ትርፍ ቤት ለባለቤት ትርፍ ቤት ለተጠቃሚ ተብሎ የታወጀውን የሚቆምና እንደገና ቤታቸውን በልተው ያንን የባለ አባት ስርዓት የሚመልሱ መስሏቸው ስለሚመኙ ስለሚቆጫቸው ሁሌ ያ ተስፋ ከውስጣቸው አይወጣም። የህዋትም አካላቶች ልክ እንደዚሁ ተመልሶ ይመጣ ነው የሚመስላቸው። ተስፋ አይቆርጡም። ምክንያቱም አብይ ያዘው ነው የሚመስላቸው። ህዝቡ መቀየሩን አያውቁም። አይዋጥላቸውም። ስለዚህ ያ ህዋት ተሰብስቦ አሁንም 4 ኪሎ የሚገባ ይመስላቸዋል። ይሄ መንግስት ስርዓት ቢፈርስ ይመኛሉ። እና የሆነ ኮሽታ ሲመጣ ያንን ማገዝ በጣም ነው ደስ የሚላቸው ያፈረሱ ይመስላቸዋል ያን ሀገር ስለዚህ አዲስ አበባ ውስጥ እየተፈጸመ ያለውን ኢትዮጵያ ውስጥ እየተፈጸመ ያለውን በተለይ አዲስ አበባ ውስጥ ያለውን ነገር ተመርኩዞ መንሱር ከተደበቀበት ወጣ መስጂድ ውስጥም ረብሻ ለመፍጠር ማለት ናንተ ትፈልጋለህ ክፍለ ከተማ ይሄን ደግሞ እነሱ ያደረጃቸው ወጣቶች ለምን ግጭት እንዲነሳ መስጂድም ላይ ግጭት ተብሎ ምክንያቱም የሆነ ሰዓት ሲቃጠል ሌላ ሰዓት ማቀጣጠል ነው መጅሊሱ ግን ይሄንን ከመንግስት ጋር ተነጋግሮ ይሄን ሰውዬ ማስወገድ እንዴት አቃተው ከመስጂዱ አካባቢ በዚህ ሰውዬ ላይ እንደዚህ አይነት አደገኛ የሆነ ሰውዬ ላይ እርምጃ እንዲወሰድ ማድረግ ህጋዊ እርምጃ እንዲወሰድ ማድረግ መጅሊሱ እንዴት አቃተው እንዴት ሊያባብለው ቻለ ለኔ እንቆቅልሽ ነው ልብኝ ሁለተኛ የአራዳ ክፍለ ከተማ የጸጥታ ኃላፊዎች ይሄንን ሰው የሚፈልግ ሰው መስጂድ አካባቢ እንደዚህ አይነት እንቅስቃሴ ሲያደርግ የፖሊስ ጣቢያ አዛዦች ለምን ዝም አሉ ይሄን ተልቅ እንቆቅልሽ ነው ለንፈታው ያልቻለው ስለዚህ የኢትዮጵያ ሙስሊሞች በዚህ ጉዳይ ላይ ተንሻናችንን ካፍተን ብናይ ጥሩ ነው ምክንያቱም ዛሬ ምንም ነገር ስላልተፈጠረ አይደለም እኔ ደጋግሜ ነግራችኋለሁ ዛሬ ምንም ነገር ስላልተፈጠረ አይደለም ነገ ሊፈጠር ይችላል የኢትዮጵያ ሙስሊምና ጉዳይ ፕሬዝዳንት ኦሮሞ ስለሆኑ የምትመኩ ሰዎች ልትኖሩ ትችላላችሁ ከባድ ስህተት ውስጥ ያላችሁ በጣም የምታሳዝኑ ሰዎች ናችሁ እናንተ እና መዲን ጀመልም ከኦሮሚያ ክልል ስለመጡ በርካታ የኦሮሞ ተወላጆች ስለሚደግፏቸው ሁሉም ሙስሊም ደግሞ ስለሚደግፋቸው ውጤታማ የሚሆኑ ይመስላችኋል ያለው ካለው ስርዓት ጋር በቀላሉ መነጋገር ይችላሉ ልክ እንደ ህዋት ዘመን ብላችሁ ታስባላችሁ እኔ መንገር የምፈልገው ነገር የፕሮቴስታንት እምነት ተከታዮች ከየትኛውም ብሔር የራሳቸውን እምነት ተከታይ የሚፈልጉት ከወንድማቸው ፕሮቴስታንት ካልሆነ ወንድም የሚሉት የፕሮቴስታንት እምነት ተከታዮችን ነው ስለዚህ ዶክተር አብይ ኦሮሞ ነው ብላችሁ አስባችሁ ከተዘናጋችሁ ከእናንተ ኦሮሞዎች ሙስሊም ኦሮሞዎች ይልቅ ደቡብ ክልል ያለ የፕሮቴስታንት እምነት ተከታይ ለአብይ ይበልጥበታል እቺን በደንብ አድርጋችሁ ብታቁት መልካም ነው በኋላ ከምታለቅሱ ይሄንን በደንብ አድርጋችሁ ብታዩት እኔ ለማስተዋወስ ያክል ነው ምክንያቱም ሁሉም እምነቱ ላይ ነው ስለዚህ በዘር እንዳታስቡ መጠቀሚያም እንዳትሆኑ ተጠንቀቁ የኢትዮጵያ ሙስሊምን የምትመሩ ሰዎች በጣም ተጠንቀቁ ምክሬን የኑሩ ቱርኪን ቪዲዮ አይቻለሁ
ክርስቲያን የሃይማኖት አባት የሚመስሉ አካላቶች የረሱል ሰለላሁ ዐለይሂ ወሰለም ነብዩ መሐመድ እየሰደቡ ነው እስልምናን የሚገልጹበት አገላለጽ በጣም ጠያፍ ነው እኛ ማንን እንሳደብ ነው ያለው ኡስታዝ ኑሩ ቱርኪ ማንን እንሳደብ እኛ ክርስቲያኖች ላይ ያለውን ነገር ያልተቀበልነው የለም ኢሳን ነብይ መሆኑን አምነን ተቀብለናል የሚጠሩ መላእክቶችን በሙሉ ነብይ አድርገን ተቀብለናል በጣም እንወዳታለን የሚሉትን ማርያምን አናመልካትም እንጂ በጣም ንጹህ ሴት መሆኗን ቁርአን ዘርዝሮ ነግሮናል እነዚህን ሁሉ አክብረን ነው መግደታችን ነው በእነሱ ንዴት እነን መሳደባችን እነሱ ብቻ ናቸው የሚሰድቡት ያላቸው ምክንያቱም የነሱ መጽሐፍ ያስተባበለው ወይም አስተባብሎታል ክርስቲያኖች ያስተባበሉት ረሱል ሰለላሁ ዐለይሂ ወሰለም ነው ስላስተባበሉ ያስተባበሉትን ይሰድባሉ ማንንም አይጠይቀንም ብለው እኛ ግን ዛ መጽሐፍ ውስጥ ያለውን መላእክቶችን ማርያምን ኢሳን ስላላስተባበልን መንካት አንችልም ግለሰቡን ነው የምንናገረው እኛን እነሱ ተናግረው ነው ያቆሙ በግል የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ነው ሰደበው እስልምናችንን ማራከስና የኛን ቆሽት ለማሳረር የሚሞክሩት እኛ ግን በግል ዳቆናቶችን ነው የምንሳደበው በግል ነው ምነው ጠጥታችሁ አታስተምሩ ተሰታላችሁ ሆድ ያባውን በቀል ስለሚያወጣው ጠላ ጠጥታችሁ ስትናገሩ የረሱል ሰለላሁ ዐለይሂ ወሰለም ጥላቻ ይመጣና መሐመድ እንደዚህ ብላችሁ ትናገራላችሁ ሙስሊሞችንም ታስቀይማላችሁ እና ንጹህ ናችሁ አስተምሩ ሆዳችሁ ውስጥ ምንም ነገር ሳይኖር ወዳችሁ ውስጥ ያለውን ነገር ተሳስታችሁ እንዳታወጡት በግፊት በመውቀታ እያልን ብዙ ጊዜ ተናገረናል ገንፍለው ነው የሚወጡት የሚናገሩት ነገር በጣም ነው የሚያናድር የሚያናኑር አይደለም ክርስቲያኖች ደግሞ ሲቀበሏቸው ነው ምንም አብዛኛው ለምን ብለው አይከለክሏቸው ቲክቶክ ላይ 15 ሰው መጥቶ ስለተቃወመ አይደለም ማጆሪቲው እየተቃወመ አይደለም ስለዚህ ጥላቻ አለው ማለት ነው መቼ ነው የሚበርደው ይሄ ጥላቻ እነዚህ ሰዎች ጥላቻቸው እንዲበርድ እኛ ረሱል ሰለላሁ ዐለይሂ ወሰለምን መከተል እናቁም ከዛ ማርያምን እናምልክ ወይስ ኢየሱስን አምላክ እናርግሳን ምን እናርግ እነዚህ ሰዎች እንዳይሳደቡ ረሱል ሰለላሁ ዐለይሂ ወሰለም ጥላቻ ለእስልምና ጥላቻ ሁሌ እንዳይሳደቡ በቃ ነክሰው ይዘውና ምን እናደርግ እንተው አማራጭ አጣነው አንድ እንኳን አታመጡ የሙስሊም መምህር ስለ ክርስትና ሃይማኖት የተናገረ የተሳደበ ያጣጣለ እንዳልኩት መላእክቶችን እኛ ምን ተቀበለናል ነገር ግን ግለሰቦችን እንኳን አይነኩም እና ክብር አለመውደድ ነው እንደዚህ አይነት ሰዎች በውስጡ ያሉበት ዲሞክራሲ ያልሆነ ለሰው ሃይማኖት ክብር የማይሰጡ የሰውን ሃይማኖት የማይጋፉ ሰዎች ያሉበት እሺ ምንድነው በእነዚህ ሰዎች መካከል አላህ ፍርድ መፍረዱ እንደማይቀር በላ መምጣቱ እንደማይቀር አታቀም እንዴ ይዘገያል እንጂ ሙስሊሞች በመጨረሻ መንገር የምፈልገው ነገር ሶሪያ ላይና ቱርክ ላይ የተከሰተውን ነገር አይታችኋል አይደል ባለንበት ጊዜ ስለእስልምና ነው የምትሽከረከሩ ቪዲዮ የለቀቅሽ ምናምን ቲክቶክ ላይ ምናምን ግዚያችሁን የምታሳልፉ የምትለቁት ቪዲዮ የምትተፍሩት በመንዙማ የምትጨፍሩ አንቺ ከሞትሽ በኋላ እንኳን አይቋረጥም ስትሰቃይበት ነው ቀብር ላይ ስትሰቃይበት በአኺራ ደግሞ አላህ ቤት ደግሞ ስትዋረጅበት አይቆምም ስለእስልምና ስሩ ሰልጥኑ ይሄ መሰልጠን አይደለም በጣም የትኛውም ስልጣኔ ያልመከተው ከስልጣኔ በላይ ስልጣኔ የሆነው እስልምና ተሰጥቷችሁ እናንተ የሰዎችን የወደቀ ነገር ተከተላችሁ በሰዎች መንገድ ትሄዳላችሁ ደካማውን የሰው ልጅ አላህ Subhanahu Wa Ta'ala በየትኛውም ዘመን የሚመጥነውን በጣም ምርጥ የሆነውን እስልምና የሚያስከብረውን በጣም የሚያምረውን በጣም የሚያኮራውን ብትተገብረው ያስደስተውን ለሌሎች እንዲተርፍ ማድረግ የሚቻለውን እስልምና ሰጥቶህ አንተ ግን በቀላል ነገር በሙዚቃና በአንተን ሰዎች እንዲወዱ በማድረግ ትጨማለቀበታለ ነገር ግን እንደዚህ አይነት ወንጀል አይቋረጥም እንደዚህ አይነት ወንጀል ቪዲዮ ላይ የሚሰራ ወንጀል ቪዲዮ ላይ የሚደረግ አንተ ብትሞትም ይቀጥላል ቪዲዮው ይታያል
تغلاغلات تغلاغلوم ستسقاي